በትግራይ ጊዜያዊ አስተዳደር የትግራይ መልሶ ግንባታና ማቋቋሚያ የክላስተር አስተባባሪ አማካኝነት ይፋው የማንነት ዘመቻ ጅማሮ በሚል መሪ በወራሪ ኃይሎች ምክንያት ከቀያቸው ተፈናቅለው ስቃይ የተሞላበት ህይወት እየገፉ ያሉ ወገኖችን መደገፍ ና በትግራይ ህዝብ ላይ የተፈጸመው ጆኖሳይዳዊ ጦርነት ተከትሎ በትግራይ አጋጥሞ ያለው ሁለንተናዊ ችግሮችን ለማቃለል በተቀናጀ መንገድ ለመስራት ታሳቢ ያደረገ መድረክ በክልል ደረጃ የገቢ ማሰባሰቢያ ዘመቻ ተጀመረ በመድረኩ የመክፈቻ ንግግር ያደረጉት በትግራይ ጊዜው አስተዳደር የመልሶ ግንባታና ማቋቋም ካቢኔ ሰክሬታሪያት ኃላፊ ታጋይ ላይ አሸብር ወድ አሸብር በችግር ውስጥ ያለውን የትግራይን ህዝብ ለማዳን እቅዶች ሰዎችን በማዘጋጀት እየተሰራ መሆኑና ከዚህም ሁሉም ሊረባረብ እንደሚገባ መልእክታቸውን አስተላልፈዋል ህዝብና ነቲ ኣብ ሃለዋትና ተፈጢሩ ዘሎ ሽግር ንምምካት ዝተፈላለዩ ምንቅስቃሳት እንዳገበረ ከምዚ ፀንሐ ዝፍለጥ እዩ ህዝባችን በህሉናችን ላይ የተጋረጠውን ችግር ለመመከት የተለያዩ እንቅስቃሴዎች ሲያደርግ መቆየት የሚታወቅ ነው ይህ በተቀናጀ መልኩ ተግባራዊ ከተደረገ ውጤቱ የላቀ እንደሚሆን ግልጽ ነው ይህ ከግምት ውስጥ በማስገባት የትግራይ ጊዜው አስተዳደር የመደጋገፍ ኮሚቴ በማቋቋም ወደ ተግባር ገብቷል የመደጋገፍ ዘመቻ በዋናነት የማመከትና የማንነታችን የትግል አካል በመሆኑ በሁሉም አካባቢዎች ረዘም ላለ ጊዜ ይዘነው ልንቀጥልና በሄደትም እየጎለበተ የሚሄድ ሀሳብ ነው ይህ ትልቅ ዓላማ የያዘው እቅድ ከመንግስታዊ ተቋማት የንግድ ማህበረሰብ የተለያዩ ሲቪክ ማህበራት የሃይማኖት ተቋማት ያቀፈ ብሔራዊ ኮሚቴ የሚመራ ሲሆን በስሩ በርካታ ንዑሳን ኮሚቴዎች በማደራጀት ስራ ለሚጀመር ዝግጅቱ ርሷል በመድረኩ በክብር እንግድነት የተገኙት የትግራይ ጊዜዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው በትግራይ አጋጥሞ ያሉትን ችግሮች በመፍታት ወደ አዲስ ምዕራፍ ለመሸጋገር ሁሉ በየተሰማራበት ጠንክሮ መስራት ይገባልም ብለዋል የትግራይ ህዝብ በዚህ ወቅት በከባድ የህልውና አደጋ ውስጥ ይገኛል ያሉት አቶ ጌታቸው ከስምምነቱ በኋላም ቢሆን ከ2 ሁለት ሚሊዮን በላይ ህዝብ ከቀዩ ተፍናቅሏልም ብለዋል ስለሆነም አሁን ገጥሞን ካለው ድምፅ አልባ አልቄት ለመዳን ለዚህ ችግር የሚመጥን የጋራ ስራ መስራት ይገባልም ብለዋል ህዝቢ ትግራይ ዝገጠሙ ሓደጋ ናይ ህልወና ሓደጋ ትግራይ ዝገጠሙ ሓደጋ የትግራይ ህዝቢ ኣጋጠሙ አደጋ የህልውና አደጋ ነው የማንነት የመጥፋት አደጋ ነው ከሁለት ነጥብ ሁለት በላይ ተፈናቃይ ወገኖች አሉን ከነዚህ አንድ ነጥብ አንድ ህዝብ እጅግ በሚያሳዝን ሁኔታ የሚኖሩ ዜጎች ናቸው የአንድ ሀገር የሚያክል ተፈናቃዮች ይዘን ከዛ በላይ ደግሞ 8 በመቶ በላይ የትግራይ መሰረተ ልማት በወደሙበት እንዲሁም ጦርነትን የተሸከመ ትክሻም ተጨማሪ ሀብት መፍጠር የሚችልበት እድል ባጣበት ሁኔታ ሆነን ነው ይህን ችግር ለመፍታትና የትግራይን አቅም በመጠቀም ለውጥ ለማምጣት እየተንቀሳቀስን ያለ ነው ስለዚህ አጋጥሞን ያለው የህልውና አደጋ የማንነት መጥፋት አደጋ መሆኑ ተገንዝበን ለዚህ የሚመጥን ትኩረት ሰጥተን በሁሉም የዓለማችን አቅጣጫ የሚገኝ ትግራዋይ አቅም በተቀናጀ መንገድ በማንቀሳቀስ የትግራይ ህዝብ ህልውና ለማረጋገጥ ነው ይህንን ዘመቻ የጀመር ነው ከዚህ በተጨማሪም በትግራይ ከሰው ሰራሽ ችግሮች ባለፈ ተፈጥሮዊ አደጋዎች ድርቅ ያንበጣ መንጋ አጋጥሞት ይገኛል ሲሉም አቶ ጌታቸው ረዳ አክለው ገልጿል ድርቂ አንበጣ ሁሎም አይነት ጸገማት ሕዚ አብ ልዕሊ ትግራይ ድርቅ አንበጣ ሁሉንም አይነት ችግሮች በትግራይ ህዝብ ላይ የጥፋት ደመና በተጋረጠበት ሁኔታ ላይ ነው ያለ ነው ቢሆንም ግን የፈለገው ድክመቶች ቢኖሩም ያሉንን አቅሞች ተጠቅመን በተደራጀ መልኩ በመንቀሳቀስ አጋጥሞን ያለውን የህልውና አደጋ ለመቀልበስ የሚያስችል ስራ መስራት ግድ ነው በመድረኩ ተፈናቃይ ወገኖች ያሉበት አስከፊ ሁኔታን ጨምሮ የትግራይ ህዝብ እስካሁን እያስተናገደ ያሉትን ችግሮች ምን ይመስላሉ የሚል አጭር ጥናታዊ ጽሁፍ በትግራይ መልሶ ማቋቋምና ዳግም ግንባታ ፕሮግራም አስተባባሪ የሆኑት አቶ ሙልጌታ ደባልቀው የቀረበ ሲሆን በትግራይ በዘጠ ወረዳዎች ብቻ በተደረገ ጥናት በስድስት ወራቱ ውስጥ በረሃብ ምክንያት 2694 ተፈናቃይ ወገኖች ህይወታቸው ማለፉን ገልጿል በትግራይ በተከፈተው ጦርነት በሚሊዮኖች የሚቆጠሩ የትግራይ ህዝብ መፈናቀሉ የሚ የሚታወቅ መሆኑና ከፕሪቶሪያው ስምምነት በኋላም ቢሆን ሁለት ነጥብ ሁለት ሚሊዮን ወገኖች ከቀያቸው መፈናቀላቸው በጥናቱ ቀርበዋል ተፈናቃዮቹ አንድ ነጥብ አንድ ሚሊዮን የሚሆኑት በአለም አቀፍ የስደተኞች አያያዝ መመዘኛ ስታንዳርድ ባልጠበቁ መጠለያ ጣቢያዎች የተጠለሉና የተቀሩት ደግሞ ማህበረሰቡ ጋር ተጠግተው እየኖሩ መሆኑ ተገልጿል የገቢ ማሰባሰቢያ መርሃ ግብሩ ለዘ ወራት የታቀደ ሲሆን ሶስት ዘርፎችም ተከፍሏል በዚህ መድረክ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የጊዜያዊ አስተዳደር የካቢኔ አባላት የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የህወሀት አመራሮችን ጨምሮ የትግራይ ተፎካካሪ የፖለቲካ ፓርቲዎች ባለሀብቶች የሃይማኖት አባቶች የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶችም በመድረኩ ተገኝተዋል